ሚኒስትርና ቀዳማዊ እመቤት በጣም እጅግ እናመሰግናለን። ባለፈው ጊዜ ክቡር ጠቅላይ ሚኒስትራችን ለከተማ ነዋሪ፣ ለአጠቃላይ ለኢትዮጵያ ሕዝብ አንድ ጥሪ አቅርቦ ነበር። እያንዳንዳችን የምንችል ሰዎች ማዕድ እንካፈል፣ እንረዳዳ። በዚህ ሰዓት አንድ ላይ በመቆም አንድ ላይ በመረዳዳት ያለው ላለለው በማካፈል የሚል ሀገራዊ ጥሪ አቅርቦ ነበር። እሳቸው ባቀረቡት መልክ ማቅረብ ብቻ ሰው ነው ራሳቸው ከቤተሰቦቻቸው ጭምር ለከተማችን የሚሆን ብዙ ግብአቶችን ሰጥተውናል። ለአንድ ሺህ ቤተሰቦች አሁን የጫነው ዱቄት አለበት፣ በርበሬ፣ ሁሉ ነገር አለበት። ለአንድ ቤት የሚሆን ነገር አለ። እኛም ደግሞ ከእሳቸው ተቀብለን ከሌሎችም የምንቀበላቸው እያከማችን ነው የምንገኘው። አሁን ወቅቱ የምንሰበሰብበት የምናከማችበት፣ የከፋ ነገር ሲመጣ ደግሞ ወደሚቸገሩ ሰዎች የምናደርስበት ነው። ስለዚህ የምንሰበስብበትና የምናከማችበት ወቅት የክቡር ጠቅላይ ሚኒስትራችን ጥሪ ተቀብላችሁ እንደሳቸው እጃችሁ ላይ ያለውን ነገር ሁሉ ለከተማችን ነዋሪዎች እንዲታቀርቡ እንዲትሰጡ ጥሬን አስተላልፋለሁ። እኔም ወደ 1200 የሚሆኑ በከተማችን የምግብ ባንክ አሉን፣ በእያንዳንዱ ወረዳ ማለት ነው። እነዚህ የምግብ ባንኮች የማይበላሹትን እያከማችን ከስር ከስር ደግሞ እንደ ዱቄትና እንደ ነገሮች የሚበላሹትን ወደ ተቸገሩ ቤተሰቦች ማድረስ እንጀምራለን። ዋናው ዓላማችን የክቡር ጠቅላይ ሚኒስትሩን ጥሪ እኛም ተቀብለን የከተማ ነዋሪም ተቀብሎ ሁላችንም እርስ በራሳችን እየተረዳዳን ይሄኛውን ወቅት ይሄኛውን ጊዜ በጋራ የምናልፍበት ነው። አሁንም ደግሜ በከተማችን ነዋሪ ስም ክቡር ጠቅላይ ሚኒስትርና ቤተሰቦቻቸውን እጅግ አመሰግናለሁ።